እሺ ተመልካቾች ዛሬ በወረቀት አውሮፕላን መስራትን አሳያችኋለሁ ለህፃናት ወላጆች ለልጆቻችሁ ምታሳዩበት ነው A4 paper እንይዛለን በረጅሙ አጣጫ እናጥፋለን የግማሽ ግማሽ ፖይንት እናረጋለን ከዛ እንደዚህ እናጥፋለን በዚህኛውም እንደዚህ እናጥፋለን ከዛ እንደዚህ እናጥፋለን ከዛ በረጅሙ እንደዚህ ማጥፋት በግራ ክንፉም እንደዚህ ነው ኦኬ ይህን ጫፍ ማለት ነው እንደዚህ እናጥፋለን ከዛ ከዛ እንደዚህ እናጥፋለን ኦኬ ከዛ እንደዚህ እናጥፋለን መልሰን ወደ ተቃራኒ እናጥፋለን እናጥፋለን ኦኬ ያ ከዛ ሜዳ ላይ ይሄን መጫወት ነው እንግዲህ ልጆችና ወላጆች ሞር ረጅም ሰዓት አየር ላይ እንትን እንዲል ስለዚህ ወደ ላይ ከፍ እናደርጋለን ከዛ ሜዳ ላይ መጫወት ትችላላችሁ ቴንክ ዩ ለዛሬ ይሄ ነው የሚቀጥለው ጊዜ ሌላ የወረቀት ፕሌን አሳያችኋለሁ ቴንክ ዩ